Bien, ou tu peux être le jeune homme. ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በእያላችሁበት እንደምናመሻችሁ። 2 ሰዓት ነው አሁን። እዚህ አዲስ አበባ ከሚገኘው የኤቢሲ ዋናው ስቱዲዮ በቀጥታ የሚተላለፍላችሁ ኢቲቪ 57 አሁን ይጀምራል። አበይት ነጥቦቹ እንደሆነ ጠቅላይ ሚኒስትር አብይ አህመድ ከእስያ ጉብኝታቸው ማምሻውን በመመለስ የሶስት ቀናት የኢትዮጵያ ጉብኝታቸውን ካጠናቀቁት የሳውዲ አረቢያ ከፍተኛ ኢንቨስትመንት ተወካዮች ልዑክ ጋር ውይይት አካሄደ። ጠቅላይ ሚኒስትር አብይ አህመድ በሩቅ ምስራቅ የነበራቸው ቆይታ ዘርፈ ብዙ ስኬቶችና ውጤታማ የዲፕሎማሲ ስራዎች የተሰራበት ስለመሆኑ ተገለጸ። የሚያጋጥሙ የተፈጥሮ ሞኔ ሰው ሰራሽ አደጋዎችን በራስ አቅም መቋቋም ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የተሳታፊ ለየት ያልተደረገባቸው የአማራና የትግራይ ክልሎችን በቅርብ ጊዜ ወደ ምክክር ሂደት ለማስገባት ተስፋ ሰጪ ሁኔታዎች ስለመኖራቸው የሀገራዊ ምክክር ኮሚሽን አስታወቀ። እስራኤል በጋዛ በተባበሩት መንግስታት ድርጅት ስር ባለ የመጠለያ ጣቢያ ላይ በፈጸመችው ጥቃት በርካቶች ስለመገደላቸው ከውጭ ዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ ከእስያ ጉብኝታቸው ማምሻውን በመመለስ የሶስት ቀናት የኢትዮጵያ ጉብኝታቸውን ካጠናቀቁት የሳውዲ አረቢያ ከፍተኛ ኢንቨስትመንት ተወካዮች ልዑክ ጋር ውይይት አደረጉ። ውይይቱ በቤቶች ልማት፣ በቱሪዝምና በግብርና በተለይም በሀገር ውስጥ የማዳበሪያ ምርት ላይ ያተኮረም ነው። 79 ኢንቨስተሮችን ያካተተው ይኸው ከፍተኛ ልዑክ ጠቅላይ ሚኒስትር አብይ አህመድና የሳውዲ አልጋ ወራሽ መሐመድ ቢን ሰልማን በህዳር ወር በሳውዲ አፍሪካ ጉባኤ ወቅት ያደረጉትን የሁለትዮሽ ውይይት ተከትሎ የተከናወነ ውይይት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ ቤተክርስቲያን በሀገራዊና በወቅታዊ ጉዳዮች ላይ ለተከታታይ ቀናት ሲያካሄድ የቆየውን ውይይት የተለያዩ ውሳኔዎችን በማሳለፍ አጠናቀቀ። ወቅታዊ ችግሮችን ተከትሎ ቤተክርስቲያንን በማይወክሉ መልእክተኞች የሚያሳልፉት አካላት ከድርጊታቸው እንዲታቀቡ ቤተክርስቲያኗ በሰጠችው መግለጫ አሳስባለች። አባታዊ ምክርና ተግሳጽ ማስተላለፍ ከቀድሞ ጀምሮ የነበረ መጽሐፍ ቅዱሳዊ መሰረት ያለው መሆኑን የገለጸው ቅዱስ ሲኖዶሱም በኢትዮጵያ ከቅርብ ጊዜ ወዲህ በተፈጠሩ አለመግባባቶችና ወቅታዊ ችግሮችን ተከትሎ እየተላለፉ ያሉ ቤተ ክርስቲያንን የማይወክሉ መልእክቶችን እንደማይቀበሏቸውና በጥብቅ የምትቃወማቸው ስለመሆኑ አመላክታለች። ቤተ ክርስቲያኗም ወደፊትም እንደዚህ አይነት ድርጊቶች እንዳይፈጸሙ ለማድረግ ወጥ የሆነ የመግለጫ አሰጣጥና ህገ ደንብም ተዘጋጅቶ ለመልአተ ጉባኤው እንዲቀርብም ቅዱስ ሲኖዶሱ ወስኗል። ሀገራዊ የምክክር ኮሚሽን ከተቋቋመበት አዋጅ መረዳት እንደሚቻለው ባለድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት ሲባል የተቋቋመ መሆኑን ተረድተናል ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በሀገረ መንግስት ግንባታ ቤተ ክርስቲያኗ ተጠቃሽ ስራዎች ማከናወኗን ገልጸው ኮሚሽኑ በይፋ ለቤተ ክርስቲያኗ ያቀረበው የተሳትፎ ጥሪ ባለመኖሩ በቀጣይ የቤተ ክርስቲያኗ ተሳትፎን ለማረጋገጥ ከኮሚሽኑ ጋር ጉዳይ የሚከታተል ኮሚቴ መሰየሙንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አስታውቋል። ይህ በዚህ እንዳለ የኢትዮጵያ ሀገራዊ ምክክር ኮሚሽን የባለድርሻ አካላትን ተሳትፎ ለማረጋገጥ ትኩረት ሰጥቶ እንደሚሰራ አስታወቀ። ኮሚሽኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያቀረበችውን ጥያቄ አስመልክቶ ለኢትዮጵያ ቴሌቪዥን መግለጫ ልኳል። ቅዱስ ሲኖዶሱ የሀገራዊ ምክክር ኮሚሽን ከተቋቋመበት አዋጅ አኳያም
ባለድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ጉባኤው መረዳቱን ገልጾም ቤተ ክርስቲያኒቱ በኮሚሽኑ በኩል በይፋ የቀረበ የተሳትፎ ጥሪ እንዳልተደረገላት በመግለጽ በሂደቱ ቅር መሰኘቷንና ከዚህም በመነሳት የቤተ ክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ጥያቄ ማቅረቧን ተረድተናል ይላል የኮሚሽኑ መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኮሚሽኑ ከሃይማኖት ተቋማት ጉባኤ ጋር በተፈራረመው የመግባቢያ ስምምነት መሰረትም የሌሎችን የእምነት ተቋማትን ከሚወክሉ ተወካዮች ጋር በመሆን በክልሎችና በከተማ መስተዳድሮች ካሉ ሀገረ ስብከቶቿ የሃይማኖት መሪዎቿን በመመደብ የተሳታፊ ልየታ ውጤታማ እንዲሆን ከፍተኛ አስተዋጽኦ ስታደርግ መቆየቷን መገንዘቡንም ገልጿል። ኮሚሽኑም ለዚህም አስተዋጽኦ ኮሚሽኑ ልባዊ ምስጋናውን ያቀርባል ይላል የተላከው መግለጫ። በመሆኑም ኮሚሽኑ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ቅዱስ ሲኖዶስ ጽሕፈት ቤት ድረስ በመገኘት ለመወያየት ዝግጁ መሆኑን እየገለጸም ይህ የአካታችነት መርህ ከሁሉም የሃይማኖት ተቋማት ጋር በእኩልነት የሚተገበር መሆኑን በታላቅ አክብሮት ያስታውቃል ይላል መግለጫውም። በጃፓን መንግስትና በጃፓን የዓለም አቀፍ ትብብር ኤጀንሲ በግጭት ሳቢያ የወደሙና በዩኒሴፍ የሚደገፉ ትምህርት ቤቶችን መልሶ የማቋቋም ፕሮጀክት አካል የሆነ በትግራይ ክልል በሚገኝ በነጋሽ አንደኛ ደረጃ ትምህርት ቤት የመሰረት ድንጋይ ተቀመጠ። በስነ ስርዓቱ ላይ በኢትዮጵያ የጃፓን አምባሳደር ሻባታ ሂሮ ኖሪ እና የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ የተገኙ ሲሆን ከጃፓን መንግስትና ከጃፓን ዓለም አቀፍ ትብብር ኤጀንሲ በተገኘ የገንዘብ ድጋፍ ልጆቹም ደህንነቱ የተጠበቀና ምቹ የመማሪያ አካባቢ እንዲኖራቸው የሚያስችላቸው ስለመሆኑ ተመላክቷል። በትግራይና አማራ ክልል በግጭት ምክንያት የወደሙና 17 በዩኒሴፍ የሚደገፉ ትምህርት ቤቶችን መልሶ ለማቋቋም የተለያዩ ተግባራት እየተከናወነ ስለመሆኑ መገለጹን የጃፓን ኤምባሲ ለኢትዮጵያ ቴሌቪዥን በላከው መረጃ አስታውቋል። የተወደዳችሁ ኢቲቪ ዜና 57ን እየተከታተላችሁ ነው። አሁንም አብራችሁን ዝለቁ። እንደ ሀገር እየፈተኑን ካሉ ችግሮች መካከል የሰላምና ጸጥታ ጉዳይ አንዱ ነው። ይህንን ችግር ለማቃለል ደግሞ መንግስት የተለያዩ የህግ ማስከበር ስራዎችን እየሰራ ይገኛል። እነዚህ ስራዎች ምን ለውጥ አምጥተዋል የሚለው ደግሞ የሰኔ ወር የኢቲቪ ዜና አንዱ ትኩረት ነው። ይጠብቁን። የኢትዮጵያ ኢኮኖሚ የጀርባ አጥንት የሆነው የግብርናው ዘርፍ የመኸር እርሻ ስራ ዝግጅቱን ተያይዞታል። የምርጥ ዘር አቅርቦት፣ የአፈር ማዳበሪያና ከሌሎች ግብአቶች ጋር የተያያዙ ጉዳዮችን በሰኔ ወር እንመለከታቸዋለን። በኢቲቪ ዜና ቻናል ይጠብቁ። ከተመሰረተ 2 ዓመት ከ3 ወራትን ያስቆጠረው የኢትዮጵያ ሀገራዊ የምክክር ኮሚሽን በርካታ ሂደቶችን አልፎ አሁን ላይ አጀንዳ የማሰባሰብ ሂደት ላይ ደርሷል። በዚህም ኮሚሽኑ አጀንዳ የማሰባሰብ ሂደቱን በዚህ በአዲስ አበባ ጀምሮ አጠናቋል። የኢትዮጵያ ቴሌቪዥንም ይህንን አጀንዳ የማሰባሰብ ሂደት በሰኔ ወር በሰፊ ይመለከተዋል። ከሰሞኑ ይጠብቁ። ኢትዮጵያ ለተከታታይ ዓመታት በሰራቻቸው ሀገሪቱን አረንጓዴ የማልበስ ስራዎች የተመናመነውን የደን ሽፋኗን ከፍ ማድረግ ችላለች። በየዓመቱ በሚደረገው የአረንጓዴ አሻራ መርሃ ግብር ልጅ አዋቂ ሳይል ሁሉም ዜጋ በንቃት ተሳትፎ እያደረገ ይገኛል። ዘንድሮ የሚደረገውም የአረንጓዴ አሻራ መርሃ ግብር የዚህ የሰኔ ወር የኢቲቪ ዜና የትኩረት አቅጣጫችን ነው። ይጠብቁን። የበዳይ ተበዳይ ትርክቶችን ለመቋጨት፣ የበደለን ለመቅጣት፣ የተበደለን ለመካስ ኢትዮጵያ የሽግግር ፍትህ ላይ እየሰራች ነው። ይህ ጉዳይ የኢቲቪ የሰኔ ወር አጀንዳ ነው። ይጠብቁን። ከንክኪ ነጻ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጸሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። ሲቢኢ ፔ ባንክ ይበልጥ የተሻለውን አማራጭ ይቀላቀሉ።
ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቾች። በዓለም አደባባይ ሀገራችንን የወከለ ቦንዳትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች። ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳብ አዳብረን አብረን ለማደግ በጋራ ምንሰራ። ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች። ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለማትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ። ተመልሰናል ለተወደዳችሁ። እዚህ አዲስ አበባ ከሚገኘው ኤቢሲ ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው ቲቪ 57 ዜናችን የአጀንዳ ዘገባ ላይ ደርሷል። የጠቅላይ ሚኒስትር አብይ አህመድ ሰሞነኛው የሩቅ ምስራቅ ሀገራት ጉብኝት አብይ አጀንዳችን ሆኖ ይቀጥላል። ጠቅላይ ሚኒስትር አብይ አህመድ በሩቅ ምስራቅ የነበራቸው ቆይታ ዘርፈ ብዙ ስኬቶችና ውጤታማ የዲፕሎማሲ ስራዎች የተሰራበት ስለመሆኑ ተገለጸ። ጠቅላይ ሚኒስትር አብይ በደቡብ ኮሪያና ሲንጋፖር ከሀገራት መሪዎች ጋር የሁለትዮሽ ውይይቶችን ከማድረግም ባሻገር ኢትዮጵያ እያከናወነች ያለችውን የልማት ስራዎች በወሳኝ ሁኔታ የሚደግፍ የትብብር ስምምነቶችም የተደረጉበት ነው። በዚህ ጉዳይ ላይ ባልደረባችን ዮሐንስ ፍሳ ተጨማሪውን ዝርዝር ይዟል። ጠቅላይ ሚኒስትር አብይ አህመድ ላለፉት ቀናት በኢኮኖሚ እድገታቸው ለሀገራት ምሳሌ የሚሆኑ የሩቅ ምስራቅ ሀገራት ይፋዊ የስራ ጉብኝት ማድረጋቸው የሚታወስ ነው። ጠቅላይ ሚኒስትሩና ልዑካቸው የመጀመሪያ ጉብኝታቸው መዳረሻ የእስያዋ ነብር በመባል የምትታወቀው ደቡብ ኮሪያ ነበር። 60 ዓመታትን የተሻገረው የደቡብ ኮሪያና ኢትዮጵያ ግንኙነት ከፖለቲካ አጋርነት የተሻገረ የደም መስዋዕትነት የተከፈለበት ነው። ደቡብ ኮሪያውያንም ለኢትዮጵያውያን ያላቸው ክብርና አድናቆት የተለየ እንደሆነ ይነገራል። ለዚህ ዋነኛ መሰረት የሆነውና ኢትዮጵያ ደቡብ ኮሪያውያን በጦርነት በተፈተኑበት ጊዜ ወታደሮቹ አልካ ለግዛታዊ አንድነታቸው በከፈለችው ውድ መስዋዕትነት የተገኘ በመሆኑ ነው። ሚስትር አብይና ልዑካቸውም ወደ ደቡብ ኮሪያ ማቅናታቸው ታዲያ ይህንን በደም መስዋዕትነት የተጋመደ በምንም ሁኔታ የማይቀለበስ ወዳጅነት የበለጠ መሰረት ለማስያዝ በማለም ነው። ጠቅላይ ሚኒስትር አብይ ከአራት ዓመታት በፊት በደቡብ ኮሪያ በነበራቸው ቆይታ የሁለቱ ሀገራት የሁለትዮሽ ግንኙነት የላቀ እንዲሆንና በተለያዩ የትብብር ማዕቀፎችም በጋራ ለመስራት የሚያስችል ጉዳዮች ዙሪያ መምከራቸውም የሚታወስ ነበር። ጠቅላይ ሚኒስትር አብይ በአሁኑ ጉብኝታቸው ደግሞ በሴኦል በተካሄደው የኮሪያ አፍሪካ ጉባኤም ተሳትፎ አድርገዋል። The ties between Africa and Korea date back to the Korean War. የአፍሪካና የደቡብ ኮሪያ ግንኙነት ከ1950ዎቹ ኮሪያ ለነጻነቷ ባደረገችው ትግል ጅማሮውን ያደረገ ነው። ኢትዮጵያ በዚህ ጦርነት ወቅት የቀኝ ሻለቃን በማሰማራት የደቡብ ኮሪያውያንን ነጻነት ማስጠበቅ ቻለች። አመታት በተለዋወጡ ቁጥር የአፍሪካና የደቡብ ኮሪያ ወዳጅነት እያደገ መጥቷል። ዓለም በያዘው አሰላለፍ አፍሪካና ደቡብ ኮሪያ የጋራ እድገታቸውን ለማረጋገጥ መስራት ግድላቸዋል። ከጉባኤው ባሻገርም ጠቅላይ ሚኒስትር አብይና ልዑካቸው ከደቡብ ኮሪያ ጋር በንግድና ኢንቨስትመንትና አቅም ግንባታ እንዲሁም ሌሎች ዘርፎች በጋራ ለመስራት የሚያስችል ስምምነትም ተፈራርመዋል። የደቡብ ኮሪያ መንግስት ለመሰረተ ልማት ግንባታ፣ ለሳይንስና ቴክኖሎጂ፣ ለግብርናና ከተማ ልማት የሚውል $1 ቢሊዮን የልማት ትብብር ፋይናንስም ለኢትዮጵያ ሰጥቷል። አንዱና የዚህ ጉብኝት ውጤት የሆነው $1 ቢሊዮን ለአራት ዓመት የሚተገበር ለፍሬምወርክ ፋይናንሲንግ አግሪመንት የሚባል ተፈራርመናል። ኤምኦዩ ማለት ነው። ይሄ ማለት በጥቂት ዓመታት ውስጥ ይሄን ያህል ገንዘብ በልማት ትብብር ፋይናንስ የደቡብ ኮሪያ መንግስት ለኢትዮጵያ ሲሰጥ ይሄ በጣም ትልቁ ነው ማለት ነው። ስለዚህ በፊት ከነበረው የልማት ፋይናንስ ትብብር አንጻር ይሄኛው በ3 እጥፍ የሚበልጥ ነው። ይሄም የጠቅላይ ሚኒስትራችን ጉብኝትና
አጠቃላይ ውይይቱ ጥ ተደርጎ ሊወሰድ ይችላል ማለት ነው። የኢትዮጵያን በችግር ጊዜ ድራሽነት ወለታ ያረሳችው ደቡብ ኮሪያ ያደረገችው የፋይናንስ ድጋፍም የሁለቱ ሀገራትን የቆየ ወዳጅነት ወደ ላቀ ደረጃ ያሳደገ እንዲሁም ኮሪያ ለኢትዮጵያ እድገት ያላትን ቀናይ ፍላጎትም ያሳየችበትም ነው። ጠቅላይ ሚኒስትር አብይ አህመድ በደቡብ ኮሪያ የነበራቸውን ጉብኝት ካጠናቀቁ በኋላ በደቡብ ምስራቅ እስያ ቀጠና በፈጣን እድገቷ ዓለም የሚደመምባትን ደሴቷን ሀገር ሲንጋፖርን ጎብኝተዋል። ጠቅላይ ሚኒስትር አብይና ልዑካቸው በሲንጋፖር በነበራቸው ቆይታ በኢስታና ቤተ መንግስት ከሲንጋፖር አቻቸው ጠቅላይ ሚኒስትር ላውረንስ ወንግ ጋር መክረዋል። ከዚያም ባለፈው ሁለቱ ሀገራት በንግድና ኢንቨስትመንት፣ በትራንስፖርትና ሎጂስቲክ፣ በቴክኖሎጂ ሽግግር ያላቸውን ግንኙነት ዘላቂ የሚያደርግ የመግባቢያ ስምምነትም ተፈራርመዋል። ከኢትዮጵያ ጋር ተባብሮ ለመስራት እጅግ ፈቃደኝነት የታየበት ሁለቱም ሀገሮች ታሪካዊ ግንኙነት ቢኖረንም እነዚህን ታሪካዊ ግንኙነት መሰረት በማድረግ በኩልነት ምን ለዋወጣቸው ልምዶች በርካታ ስለሆኑ ለኢትዮጵያም ፋይዳውና ትሩፋቱ ትርጉም ያለው በመሆኑ በአጠቃላይ ውይይቱ ውጤታማ ነበር። ጠቅላይ ሚኒስትር አብይ አህመድ በእስያ በነበራቸው ቆይታ ኢትዮጵያ ከሀገራት ጋር ያላትን ግንኙነት ከፍ እንዲል፣ በዓለም አቀፍ መድረኮችም ያላት ተሰሚነት እንዲጨምር ወሳኝ ስራ የተሰራበት ነው። በባለብዙ ወገን ዲፕሎማሲም ቢሆን ኢትዮጵያ ብሔራዊ ጥቅሟን ለማስጠበቅ ተገቢውን የማግባባት ስራ የተከወነበት ጭምርም ነው። ኢትዮጵያ እንደ ሀገር እየሰራች ያለችውን ዘርፈ ብዙ ልማቶችም ለሀገራት በማስተዋወቅና ከሀገራት መሰል ልምዶችን በመቀመር ረገድ ጠቅላይ ሚኒስትር አብይ ያደረጉት ጉብኝት በስኬትም የተጠናቀቀ ሆኗል። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ የሲንጋፖር ጉብኝት የሁለቱን ሀገራት ትብብር ለማጠናከር በር ከፋች ስለመሆኑ ተገለጸ። ሀገራቱ በሁለትዮሽ ምክክር ላይ የመግባቢያ ስምምነትም ተፈራርመዋል። ሙሉ ግርማይ። ጠቅላይ ሚኒስትር አብይ አህመድ ከሲንጋፖር ጠቅላይ ሚኒስትር ላውረንስ ወንግ እንዲሁም ከፕሬዚደንት ታርማን ሹሙ ጋር ተናም ጋር ውይይት አድርገዋል። ጠቅላይ ሚኒስትር አብይ አህመድ ጉብኝትም ከ60 ዓመታት በላይ የዘለቀውን የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ለማጠናከር በር ከፋች ስለመሆኑም በኢንዶኔዥያ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍቃዱ በየነ ተናግረዋል። የእሳቸው መምጣትና በተለይ በሁለቱ ጠቅላይ ሚኒስትሮች መካከል የተደረገው ስምምነት ይህንን የበለጠ ለማጠናከርና ሁለቱ ሀገራት በዚህ ግንኙነት ተጠቃሚ እንዲሆኑ የማድረግ እድል አለው። ሲንጋፖር የደቡብ ምስራቅ ኤሽያ መግቢያ በር ነች። ኢትዮጵያ ደግሞ የአፍሪካ መግቢያ በር ነች። እነዚህ ሁለቱ ሀቦችን ማገናኘት በተለይ የኢትዮጵያ አየር መንገድ በሁለቱ መካከል ቀጥታ ግንኙነት ያደርጋል። የቢዝነስ ማህበረሰብና እንዲሁም መንግስት ለመንግስት ግንኙነትን ለማጠናከር ከፍተኛ እድል ይሰጣል። የጠቅላይ ሚኒስትሩ የሲንጋፖር ጉብኝት ሲንጋፖር በእጅጉ የላቀችባቸው እንደ አረንጓዴ አሻራ፣ ፋይናንስና ሎጂስቲክስ ያሉ ዘርፎች ላይ በትብብር ለመስራትና ልምድ የተቀሰመበት ስለመሆኑም የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገልጸዋል። ዜጋን ማዕከል ያደረገ አገልግሎት የሚሰጡበት ቴክኖሎጂን ያላመዱ የፈጠሩ ተግባር ላይ ያደረጉ ሀገር ናቸው። ስለዚህ ከእነሱ ትልቅ ትምህርት መውሰድ እንደሚቻል ነው የተመለከት ነው። በቀጣይነት እንግዲህ በውይይታቸው ክቡር ጠቅላይ ሚኒስትር በውይይታቸው በተለይ በአረንጓዴ ልማት ዙሪያ፣ በትምህርት ዙሪያ ኤፊሽንት ፈጣንና ቀልጣፋ የሆነ የህዝብ አገልግሎት በመስጠት ደረጃ፣ በከተማ ልማት ደረጃ በእነዚህ ዙሪያ ከትምህርት ጋር በተያያዘ ልውውጥና ግንኙነት ለማድረግ ሀሳብ አለ። የተለያዩ የመግባቢያ ሰነዶች ተዘጋጅተዋል። ከነዚህ መካከል እያንዳንዱ ጊዜው በደረሰ በስሩ ኔጎሽሽን ድርድር ተግባራዊ የሚደረጉ ናቸው። ከነሱ ብዙ ብዙ ትምህርቶችን ወስደናል። በተለይ ሰው ላይ የሰሩት ሰውን የሰውን አእምሮ የመቀየር ላይ በትምህርት ስርዓታቸው አጠቃላይ ሀገራቸውን በመገንባት ላይ በዜጎች መካከል ብሔራዊ መግባባት በመፍጠር የሀገራቸውን አንድነት የበለጠ ለማጠናከር የሚረዳቸው ምንም አይነት ቻሌንጅ ቢኖር ያንን በሰለጠነ መንገድ እየፈቱ ከዛ እየወጡ ወደ ተሻለ መግባባት እየደረሱ
አገራቸውን የገነቡበት መንገድ ትልቅ ትምህርት የሚገኝበት ሆኖ ነው ያገኘነው። ጠቅላይ ሚኒስትር አብይ አህመድ በሲንጋፖር ቤተ መንግስት በነበራቸው ቆይታም ሁለቱ ሀገራት መሪዎች በተገኙበት በሁለትዮሽ ምክክር ላይ የመግባቢያ ስምምነት ብሎም በትራንስፖርትና ሎጂስቲክስ ዘርፍ ላይም ስምምነት ተፈራርመዋል። ትራንስፖርትና በሎጂስቲክስ ዘርፍ የላቁ በመሆናቸው እኛ ልንማር የምንችለው በርካታ ጉዳይ መማር ብቻ ሳይሆን ተግባራዊ የምናደርጋቸው የተለያዩ የቴክኖሎጂ ውጤቶች ያሏቸው በመሆኑ በተለይ በእነዚህ ዙሪያ ለመተባበር የሚያስችል ደግሞ እንዲሁ ስምምነት ተፈራርመናል ከነሱ ጋር ለማለት ይቻላል። እና በአጠቃላይ እጅግ ውጤታማ የሆነ እውቀት የሞላበት ትምህርት ያለው በጎነትን የተላበሰ ከኢትዮጵያ ጋር ተባብሮ ለመስራት እጅግ ፈቃደኝነት የታየበት በሁለቱም ሀገሮች ታሪካዊ ግንኙነት ቢኖረንም እነዚህን ታሪካዊ ግንኙነት መሰረት በማድረግ በእኩልነት የምንለዋወጣቸው ልምዶች በርካታ ስለሆኑ ለኢትዮጵያም ፋይዳውና ትሩፋቱ ትርጉም ያለው በመሆኑ በአጠቃላይ ውይይቱ ውጤታማ ነበር። ከ1960ዎቹ ጀምሮ የዘለቀው የኢትዮ ሲንጋፖር ዲፕሎማሲያዊ ግንኙነት ትርጉም ባለው መንገድ የሚያስተሳስር እንደነበረም የውጭ ጉዳይ ሚኒስትሩ ያነሳሉ። ከመንግስት ለመንግስት ግንኙነት ባለፈ በህዝብ ለህዝብና በቢዝነስ ግንኙነት ላይ መጠናከር እንደሚገባውም ተገልጿል። እዚሁ ጉዳይ ሳንወጣ ጠቅላይ ሚኒስትር አብይ አህመድ በደቡብ ኮሪያና ሲንጋፖር ያደረጉት ይፋ የስራ ጉብኝት ኢትዮጵያ ለጀመረቻቸው የለውጥ ጉዞ አጋጅና ድጋፎችና ልምድ የተገኘበት ስለመሆኑ የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገለጹ። ጠቅላይ ሚኒስትሩ በቆይታቸው የኢትዮጵያን የኢኮኖሚ ማሻሻያዎች ስኬታማ ለማድረግ የሚያስችሉ የተለያዩ ስምምነቶች መፈራረማቸውንም አመላክተዋል። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የምስራቅ ኤስያ ወደ ሆኑት ደቡብ ኮሪያና ሲንጋፖር ያደረጉት ጉዞ በአጠቃላይ ኢትዮጵያ ለጀመረችው የኢኮኖሚ ማሻሻያ እድገትና ለውጥ አዳዲስ የልምዶችን ለመቅሰም እንደዚሁም ደግሞ ኢትዮጵያ ለውጭ ባለሀብቶች በአዳዲስ መልኩ የከፈተቻቸውን የኢንቨስትመንት እድሎች ለማስተዋወቅ እንደዚሁም ከሁለቱ ሀገራት ጋር በአዳዲስ የኢኮኖሚ ትብብርና ግንኙነት ማዕቀፍ ለመፍጠር ያለመ ነው። እንደዚሁም ደግሞ እያደገ ለመጣው የኢትዮጵያ ኢኮኖሚ አዳዲስ የፋይናንስ ምንጮችና ድጋፍ ወይም አማራጭ ለማግኘት ያለመ ነው። ክቡር ዶክተር አብይ አህመድ ወደ ኤስያ ያደረጉት ጉዞ አጠቃላይ ሁለቱ ሀገሮች ባለፉት 50ና 60 ዓመታት አስደናቂ የሆነ የኢኮኖሚና ማህበራዊ እድገት በማስመዝገብ ከእጅግ በጣም ዝቅተኛ ከሆነ የእድገት ደረጃ ተነስቶ የበለጸጉ ሀገራት ተርታ የተሰለፉ በሰብአዊ ሀብት ልማት፣ በአካባቢ ጥበቃ እና ልማት፣ መንግስት በኢኮኖሚ ውስጥ ባለው ወሳኝ ድርሻ፣ በቁጠባ እንደዚሁም ደግሞ በማህበራዊ ኢኮኖሚ በተከተሉት አቅጣጫና በየጊዜው የተነሱ የሁለቱ ሀገራት መሪዎች ቀጣይነት ላለው እድገትና ብልጽግና ላሳዩት ቁርጠኝነት አጠቃላይ የሁለቱንም ሀገሮች የሚያመሳስላቸው ነው። ከዚህም አኳያ ኢትዮጵያ ለጀመረችው አዲስ የእድገትና ብልጽግና ጉዞ ሰፊ ልምድ የሚገኙባቸው ሀገሮች እንደሆነ ይታመናል። ጠቅላይ ሚኒስትር አብይ አህመድና ልዑካቸው በሀገራቱ ባደረጉት የመስክ ምልከታም የተለያዩ የልማት ስራዎችና ተሞክሮችን ከሀገራቱ አውድ በመነሳት ለኢትዮጵያ በሚጠቅም መልኩ ልምድ የተቀሰመበት ስለመሆኑ ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል። ይሁንና ግን ሁለቱም ሀገሮች ደግሞ የራሳቸው የተለየ ባህሪ ያላቸው ናቸው። ሁለቱም ሀገሮች ተነጻጻሪ የሆነ ጠቀሜታ ወይንም ደግሞ የኮምፓራቲቭ አድቫንቴጅ ከየሀገራቸው አኳያ ያላቸው፣ በጂኦግራፊያዊ ሁኔታ የሚለያዩ እንደዚሁም ደግሞ በእድገት ዘርፎች በተከተሉት የትኩረት አቅጣጫ የሚለያዩ ናቸው። በመሆኑም ክቡር ጠቅላይ ሚኒስትራችን በሁለቱም ሀገሮች ከመሪዎቹም ጋር ሆነ በመስክ ተገኝቶ ያደረጉት ምልከታ
በየደረጃው ያደረጓቸው ውይይቶችና የተደረሱባቸው ስምምነቶች እንደዚሁም ደግሞ የተፈራረሙባቸው መግባቢያዎች እነዚህን ሁኔታዎች ታሳቢ ያደረገ ከኢትዮጵያ አሁናዊ ሁኔታ ጋር የተቃኘ ለማድረግ ጥረት የተደረገበት ነበር። ከዚህ አኳያ በሁለቱ ሀገሮች ያደረጉት ጉብኝት ቆይታና ምልከታ በጣም የተሳካና ፍሬያማ ነበር። ጠቅላይ ሚኒስትር አብይ አህመድ በሲንጋፖር ያደረጉት ጉብኝት በአይነቱ ልዩ እንደነበር የገለጹት ዶክተር ለገሰ ከሀገራቱ ጋር ኢትዮጵያን ተጠቃሚ የሚያደርጉ አዳዲስ ስምምነቶች ስለመፈራረማቸውም እንዲሁ አንስተዋል። ኩር ጠቅላይ ሚኒስትራችን ሲንጋፖር ሲጎበኙ ከ60 ዓመት በኋላ የመጀመሪያው መሪ ናቸው። በዚህም ልዩ አድናቆት አግኝቷል ከሀገሪቱ መሪዎች። በአጠቃላይ ከመሪዎች ደረጃም ሆነ በሲንጋፖር እንደሚታወቀው በአገልግሎት ዘርፍ፣ በሎጂስቲክና ትራንስፖርት ሀብ፣ በቴክኖሎጂ፣ በመልካም አስተዳደር እጅግ የላቀ ደረጃ ላይ የደረሰች ሀገር ነች። ከዚህ አኳያ ለኢትዮጵያ ጠቃሚ የሆነ ልምድ ከአረንጓዴ አሻራ፣ በከተሞች ኮሪደር ልማት እንደዚሁም ደግሞ በቱሪዝም ልማት ላይ ሰፊ ልምድ ሊገኝባት የሚችል ሀገር እንደሆነች ነው እሳቸውም ያረጋገጡት። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ እንግዲህ ጠቅላይ ሚኒስትር አብይ አህመድ በደቡብ ኮሪያና ሲንጋፖር የተለያዩ ጉብኝቶችን አድርገው የተለያዩ ስምምነቶችም የተደረጉበት ነው። በዚህ ጉዳይ ዙሪያ የአጀንዳ ዘገባችን ነው። ተጨማሪ ምላሽና ማብራሪያ እንዲሰጡን ዶክተር አሰፋ ሞረዳ የዓለም አቀፍ የፖለቲካና ኢኮኖሚ ተንታኝ በቀጥታ መስመራችን ላይ ይገኛሉ። ለጊዜዎት በጣም አብዝቼ አመሰግናለሁ ዶክተር። እንግዲህ እስኪ ሰሞነኛው የጠቅላይ ሚኒስትር አብይ አህመድ የሁለቱ ሀገራት የእስያ ቆይታቸው በተለይ የዲፕሎማሲ ግንኙነቶችን ከፍ ከማድረግ አኳያ ሊኖረው የሚችለው ፋይዳ እንደምን ይገለጻል ብንል ምን ማለት እንችላለን ዶክተር? እሺ፣ እንግዲህ በዲፕሎማሲ የሁለቱን ሀገሮች ስንመለከት ኢትዮጵያ ቅድም እንደተነገረውም ከሲንጋፖር ጋር የነበረን ከ60 ዓመት በኋላ ኢትዮጵያና ሲንጋፖር እንግዲህ የተለየውን ዲፕሎማሲ ነው በአዲስ መልኩ የጀመሩት። በእርግጥ በዲፕሎማት ሁለቱ ሀገሮች ቢገናኙም በሬሌሽኖች በተለያየ ጊዜ ቢካሄዱም መንግስት እንግዲህ 1960 ጀምሮ ወደዛ ሀገር ሄዶ ከጎበኘ በኋላ እንግዲህ ከ60 ዓመት በኋላ ነው የኢትዮጵያ አሁኑ ፕሬዚዳንት ማነው ጠቅላይ ሚኒስትሩ እዛ ሄደው ጎበኙት። ይሄም በዲፕሎማሲ ስናይ ኢትዮጵያ ምን ያህል ርቃ እንደሄደች ባይላተራል ሪሌሽንን ለማጠናከር ምን ያህል መንግስት እየሰራ እንደሆነ ትልቁ ማሳያ ነው። እያንዳንዱን ደግሞ ባይላተራል ሪሌሽኑ ቅድሞ ሲነሱ በነበሩ ስንመለከት በኢኮኖሚ ዘርፍ፣ በአግሪካልቸሩም፣ በሳይንሱም፣ በቴክኖሎጂውም፣ በፖለቲካ፣ በአጠቃላይ በዲፕሎማሲ በእነዚህ በአምስቶቹ ፒላሮች ስንመለከት በጣም ርቆ ሄደ ነው ማለት ነው። እንግዲህ ሲንጋፖር ስንወስድ፣ ኮሪያን ስንወስድ እነዚህ ፋይቭ ታይገርስ የሚባሉ በጣም ልቀው የሄዱ በቴክኖሎጂ ልቀው የሄዱ በሶሻልም በኢኮኖሚ ልቀው የሄዱ ስለሆኑ ኢትዮጵያ ከዚህ ልምድ ወስዳ ወደ ኢትዮጵያ በማምጣት የኢትዮጵያን ኢኮኖሚ ማሳደግ ነው፣ የኢትዮጵያን ሕዝብ ለግንኙነት ማምጣት ነው። በቱሪዝም በኢኮኖሚ በእያንዳንዱ ሴክተር ላይ ያላትን ቴክኖሎጂ ለማሳደግ ትልቁን ፋይዳ አለው ማለት ነው። ይሄን ስናይ እንግዲህ ዲፕሎማት እያንዳንዱ በምስራቅ አፍሪካ ኢትዮጵያ ትልቁን ድርሻ አላት። ሲንጋፖርም ስንመለከት ደግሞ በዛ በመካከለኛውም በኤሽያ አካባቢ ላይ ትልቁን የንግድ ማዕከል ነች። ስለዚህ የሁለቱ ሀገሮች መገናኘትና አብሮ በጋራ መስራት ኢትዮጵያ ምን ያህል በኢኮኖሚ ምን ያህል በፖለቲካ ርቃ እንደሄደች ማሳያ ስለሆነ በዲፕሎማሲ በኩል ትልቅ ፋይዳ አለው፣ ለኢትዮጵያ እድገት፣ ለኢትዮጵያ ለውጥ ትልቁን ድርሻ አለው የሚል ምልከት አለ። መልካም ዶክተር። ከዚህ ጋር ተያይዞ እንግዲህ 1964 በፈረንጆቹ አቆጣጠር ያው የሲንጋፖር መስራች እንደሆኑ የሚነገርላቸው የሲንጋፖር ፕሬዚዳንት የነበሩት በወቅቱ በ1964 ኢትዮጵያን ጎብኝተዋል። ከዛ በኋላ እንግዲህ ጠቅላይ ሚኒስትር አብይ አህመድ ሲጎበኙ የመጀመሪያቸው ነው በጠቅላይ ሚኒስትር ደረጃ ስናነሳው እንኳን እና ሲንጋፖር በጣም የበለጸገ ኢኮኖሚ ያላት ሀገር እንደመሆኗ መጠን ከኢትዮጵያ ጋር የጀመረችው ላቅ ያለ የዲፕሎማሲ ግንኙነት ምናልባት የሁለቱን ሀገራት ግንኙነት ከፍ ከማድረግ አኳያ የጠቅላይ ሚኒስትሩ መገኘት በሲንጋፖር አንድምታው ምን ይመስላል? እንግዲህ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በሲንጋፖር መገኘቱ እንግዲህ ኢትዮጵያና ሲንጋፖር ስንመለከት ወደ 7000 ኪሎ ሜትር ነው የሚራራቁት። በኪሎ ሜትር ደረጃ ስንወስድ በጣም የተራራቀ አየር ያላቸው በተለያዩ በርቀት የምንገኝ በኮንቲናንት እንኳን ብንመለከት በርቀት የምንገኝ ነው። በዛ የመገናኘቱ እንግዲህ እዛ የነበረውን ለለውጥ ምን ያህል እንደሄዱ ምን ያህል እንደተጉ ዜጎቻቸው ደግሞ በለውጡ ውስጥ ምን ያህል ሚና እንደተጫወቱ
ምን ሀገሩ ደግሞ ሀገሪቱ እንደሄደች እንግዲህ ፋይፍ ላገር ሲባል ለዓለም ሞዴል የሆነች እንዲህ ዲቨሎፕመንታል በዲቨሎፕመንታል ሞዴል ላይ ሲንጋፖር አንደኛዋ ነች። ያንን ተሞክሮ ወደዚህ ማምጣት ነው እንግዲህ በዛ መገኘት ኢንቨስትመንቱ ባላፍቶ ወደ ኢትዮጵያ እንዲመጣ ያደርጋል። ያ ማለት ኢትዮጵያ በመስራቅ አፍሪካ ያላት ሚና በሪጂናሉም በዓለም ላይ ያላት ሚና ከፍ ያደርግልናል ማለት ነው። ያ ማለት ባላፍቶ ይመጣል ኢትዮጵያ ኢንቨስት ያደርጋል ኢትዮጵያ ኢኮኖሚ ወደ ፈለግንበት ይላል። በማኒፋክቸሪንግ ብንወስድ በሳይንሱ ብንወስድ በሮድ ኮኔክቲቪቲ ብንወስድ በሬልዌይ ብንወስድ በእያንዳንዱ ነገር ላይ እንግዲህ ኢትዮጵያ የምትፈልገውን ነገር ከዛ ማምጣት ነው ማለት ያንንም ሞዴል ኢትዮጵያ ላይ አፕላይ ስለምታደርግ የጠቅላይ ሚኒስትሩ በሲንጋፖር መገኘት በተለያየ ርቀት እንኳን ብንገኝ በተለያየ እንኳን ኢንቫይሮንመንት ብንገኝ ለኢትዮጵያ ትልቁን ድርሻ ትልቁን ሚና ይጫወታል ማለት ነው። ኢትዮጵያ ብቻ ሳትሆን ሲንጋፖርም ተቀማለች። ለምሳሌ የግሪን ሌጋሲ ብንወስድ ኢትዮጵያ ለትልቁን ድርሻ እየሰራ ነው። ኢትዮጵያ ዛሬ ለዓለም ትልቁን ሚና እየተጫወተች ነው። ስለዚህ ሲንጋፖርም ከኢትዮጵያ ምትወስደው አለ ኢትዮጵያም ደግሞ ከሲንጋፖርም ምትወስደው አለ ማለት ነው። ያ ማለት ኢትዮጵያና ሲንጋፖር ያላችሁ ሪሌሽን በ60 አመቱ ውስጥ ታይቶ የማይታወቅ በርግጥ ከዚህ ቀደም የተለያዩ ነገሮች እንኳን ቢኖሩ ከእንግዲህ ያለውን ነገር ያለ ሪሌሽን አጠናክሮ መሄድና እነሱ ጋር ያለውን ነገር ኢትዮጵያ ላይ አምጥቶ ያጂ ምን ወዳት ምን ፈልጋትን ኢትዮጵያ ወደ ምን ፈልገው ለማሳደግ ትልቁ መስመርና መሄጃ ሮድን ዲቨሎፕመንት ወይም ደግሞ ሮድ ማፑን ያሳየናል ማለት ነው። ያ ማለት ኢትዮጵያ ትልቁን አንድምታ አለው ለማለት ነው። መልካም ዶክተር አሰፋ ሞረዳ የዓለም አቀፍ ፖለቲካና ኢኮኖሚ ተንታኝ ባነሳነው የአጀንዳ ርዕሰ ጉዳይ ሰፋ ያለ ምላሽና ማብራሪያ ስለሰጡን በጣም አብዝቼ አመሰግናለሁ። መልካም ምሽት ይሁንልዎት። ተመልሰናል። የተወደዳችሁ ኢቲቪ ዜና 57ን በያላችሁበት እየተከታተላችሁ ነው። ሌሎች ዜናዎቻችንም ይቀጥላሉ። የሚያጋጥሙ የተፈጥሮም ሆነ የሰው ሰራሽ አደጋዎችን በራስ አቅም መቋቋም ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የአደጋ ስጋት ስራ አመራር ምክር ቤት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ውይይት አካሂዷል። ዘጋቢያችን አሸናፊ እንዳለ ተከታትሎታል። የአደጋ ስጋት ስራ አመራር ምክር ቤት በኢትዮጵያ በተፈጥሮም ሆነ በሰው ሰራሽ ምክንያቶች የሚከሰቱ አደጋዎችን በራስ አቅም መቋቋም ያስችላሉ ባላቸው ጉዳዮች ዙሪያ መክሯል። በረጂ ተቋማት የሚደረጉ ድጋፎች በየጊዜው እያሽቆለቆሉ መሆናቸውን ያነሱት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህም ጠንካራ ስራ መስራት የግድ መሆኑን አመላካች ነው ብለዋል። ከ2013 በፈረንጆች እስከ 2023 ያለው አጠቃላይ ከረጂ ድርጅቶች የሚገኝ ድጋፍ 2013 ከነበረበት 96% በ2023 ወደ 26% ቀንሷል። ስለዚህ የሚያሳየን ምንድነው? አንድ ቀን ይቆማል ማለት ነው። ይሄ ደግሞ ለመርዳት ስላልፈለጉ እርዳታ የፖለቲካ ጉዳይ ስለሆነ ብቻ አይመስለኝም። ዓለም ራሱ የሚረዳው አካል እየበዛ እየሄደ ነው። የሚከሰቱ አደጋዎችን በራስ አቅም ማስተዳደርና መቋቋም የግድ እንደሚል ማንስተዋል። በአረንጓዴ አሻራ በስንዴ ልማት በሌማት ትሩፋት አሁን ደግሞ በሩዝ በአትክልትና ፍራፍሬ በሌሎችም የጀመርናቸው ስራዎች እጅግ በጣም ከፍተኛ የሆነ አቅም የሚፈጥሩ መነሳሳትን ያመጡ ኢትዮጵያ በድህነትና በኋላ ቀርነት ትታወቅ የነበረች ሀገር አሁን በዓለም አቀፍ መድረክ ስሟ የሚጠራ እና በጥሩ ጅምር ላይ ያለች መሆኑን የሚያሳዩ ናቸው። ስለዚህ ተስፋዎች አሉ ማለት ነው። ከሰራን እንችላለን፣ አደጋ ራሳችንን መቋቋም እንችላለን ወደሚል ነገር ይወስደናል። በሁሉም የአመራር ደረጃ የሚጠበቁ ስራዎችን በአግባቡ መተግበር ከተቻለ በራስ አቅም ውጤታማ መሆን እንደሚቻል የሚያጠናክሩት ደግሞ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽነር ሽፈራው ተክለማርያም ናቸው። ሰብአዊ ድጋፍን በራስ አቅም ለመቻል በአንድ ዓመት የሚያስፈልገን ወደ 2 ሚሊዮን ሜትሪክ ቶን ምግብ ነው። 2 ሚሊዮን ሜትሪክ ቶን ለማምረት ወደ 250 ሺህ ሄክታር መሬት ነው የምንፈልገው። ክልሎቻችን በሚሊዮኖች የሚቆጠሩ እርሻዎችን፣ ስራዎችን ይሰራሉ፣ ምርቶችን ያመርታሉ። ስለዚህ ለሰብአዊ ድጋፍ የሚሆን 2 ሚሊዮን ሜትሪክ ቶን 20 ሚሊዮን ኩንታል ማለት ነው ማምረት የሚቸግርበት ምክንያት የለም።
የምክር ቤቱ አባላትም የተያዙ ቅዶችን ለመተግበር ያላቸውን ቁርጠኝነት አንስተዋል። እስካሁን ባደረግናቸው ውይይቶች ዛሬም በቀረበልን ጨምረው በአጀንዳው ዙሪያ ያሳሰብ ለውጥ ሊያመጣ በሚችል ደረጃ ተግባቦት እየተፈጠረ ነው የሚል እምነት አለኝ። በመቀጠልም ሊሰሩ የሚገቡ ተልእኮዎች ላይም አላማው ግቦቹ ለማሳካት የምንሄድባቸው ዝርዝር አፈጻጸም አቅጣጫዎችም ላይ የቀረበው ግልጽ ነው። ፖለቲሳይዜሽን ኦፍ ዲዛስተር ራሱ በኋላ ቻሌንጅ እንደሚሆንም መጠበቅ አለብን ለማለት ነው። አንዳንድ ቦታ ላይ የሚፈጠሩ ችግሮችን የማጉላት ህዝቡ ጋም የማደናገርና ህዝብ ራሱ በመንግስት ላይ እምነት እንዲያጣ የሚሰሩ ስራዎች ይችላሉ። በተጓዳኝ መሰራት ያለባቸው የሚዲያና የፖለቲካ ስራዎችም ይኖራሉ የሚለውን በዚሁ አጋጣሚ ለመግለጸው በደንብ ይዘን ከሰራን ከሁለት ዓመት የተያዘው በፊት ማሳካት የሚያስችል ወይም ደግሞ ልክ ስንዴው ላይ እንዳስመዘገብ ነው የታሪክ ጥፋት ማስመዝገብ የሚያስችል አጀንዳ እንደሆነ ለማረጋገጥ ነው። የተቀመጡ አቅጣጫዎች በአፋጣኝ ተግባራዊ ሊደረጉ እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል። የአመራሩን አቴንሽን አግኝቶ የሚሰራ ስራ ፈጥኖ ውጤት ያመጣል። ትንሽ ደግሞ አመራሩ ዘና ብሎ ለቀቅ ያደረጋቸው ስራዎች እንደዚያው እየተንጠባጠቡ ዴሊቨሪያቸው በጣም ይዘገያል። ይሄ ደግሞ ፈጥነን ከርቭ እናርግ እያልን ነው። ስለዚህ ሲሪየስ የአመራሩን አቴንሽን የመዋቅሩን አቴንሽን የሚጠይቅ ነው። ይሄን ደግሞ በዲሲፕሊን መምራት ያስፈልጋል። በኢትዮጵያ በሚሊዮን የሚቆጠሩ ዜጎች ድጋፍ የሚያሻቸው ስለመሆኑ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን መረጃ ያሳያል። ኢትዮጵያ የምትገኝበት ቀጠና ለህገወጥ የጦር መሳሪያ ዝውውር ተጋላጭ በመሆኑ ሀገሪቱ እየተፈተነችበት ስለመሆኑ የፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ተናገሩ። የሁሉም ክልሎችና የሁለቱ ከተማ አስተዳደር የፖሊስ ኮሚሽነሮች የተሳተፉበትና ትኩረቱን በህገወጥ የጦር መሳሪያ ዝውውር ላይ ያደረገ የውይይት መድረክ በዚህ በአዲስ አበባ ተካሂዷል። ተስፋዬ ጫኔ ተከታትሎታል። የሁሉም ክልሎችና የሁለቱ ከተማ አስተዳደር የፖሊስ ኮሚሽነሮች የተሳተፉበትና ትኩረቱን በህገወጥ የጦር መሳሪያ ዝውውር ላይ ያደረገ ውይይት መድረክ በአዲስ አበባ መካሄድ ጀምሯል። ኢትዮጵያ የምትገኝበት የምስራቅ አፍሪካ ቀጠና ለህገወጥ የጦር መሳሪያ ዝውውር ተጋላጭ መሆኑን የፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ተናግረዋል። በዚህም ኢትዮጵያ በህገወጥ የጦር መሳሪያ ዝውውር በእጅጉ እየተፈተነች መሆኑን የተናገሩት ኮሚሽነር ጄኔራሉ የሰዎች የዕለት ከዕለት ህይወት አደጋ ውስጥ እንዲገባም አድርጎታል ብለዋል። ከዚህ ከቀላልና መለስተኛ የጦር መሳሪያዎች ጋር በተገናኘ ቀጠናው ምን ያህል አስቸጋሪና ተጋላጭ እንደሆነ ሁላችንም የምናውቀው ነው። በተለይም ደግሞ ሀገራችን በጦር መሳሪያ ዝውውር በጣም ብዙ ጉዳቶች እየደረሱና ህብረተሰባችን በዚህ እየተጎዳ ያለበት አጎራባች ሀገራት ወደ ሀገራችን የሚገቡ የጦር መሳሪያዎች ቀላል እንዳልሆኑና እነዚህ በተለያየ ጊዜ በሚሰሩ ኦፕሬሽኖች ብዛት ያላቸው ቀላልና መካከለኛ የጦር መሳሪያ በቁጥጥር ስር እየዋለ ነው ያለው። ህገ ወጥ የጦር መሳሪያ ዝውውርን ለመግታት በርካታ ስራዎች ሊሰሩ እንደሚገባ የተነሳ ሲሆን በተለይ የጦር መሳሪያ አስተዳደርና ቁጥጥርን በቴክኖሎጂ ማዘመን እንደሚገባም ተጠቁሟል። አንዱ አንድ ክልል ያስመዘግባል፣ ነገ ሌላ ቦታ እያስመዘገበ ሂደቱን እየረበሸ ስለሆነ ይሄንን ማስተካከል የሚችል የቴክኖሎጂ አቅም ደግሞ መገንባት ያስፈልጋል ማለት ነው። ህገ ወጦችን የሚለይ እና የጦር መሳሪያ አጠቃላይ ምዝገባና ቁጥጥርና አስተዳደሩን ማርኩንም ጭምር እዚህ ላይ ሬክሳም የራሱን ኮንትሪቢሽን ሊያደርግ ይገባል። ኢትዮጵያ ህገ ወጥ የጦር መሳሪያ ዝውውርን ለመቆጣጠር አዋጅ ቁጥር 1177 2012ን ተግባራዊ አድርጋለች። ያም ሆኖ ግን እስካሁን አዋጁ ሙሉ ለሙሉ ገቢራዊ ባለመደረጉ በክልሎች ያለው የጦር መሳሪያ ዝውውር ከፍተኛ በመሆኑ ለግጭቶች መባባስ ምክንያት እየሆነ ስለመምጣቱም ተገልጿል። ችግር እንዴት ይፈጥራል ቢባል ያው ከግጭቶች ጋር በተያያዘ ግጭቶች አካባቢ የሚታዩ መሳሪያዎች ህገ ወጥ ናቸው፣ በህገ ወጥ የሚዘዋወሩ ናቸው፣ የሚገዙ ናቸው። ህገ ወጥ የጦር መሳሪያዎች እኛም ክልል አሉ ችግር ነው የፈጠሩብን ያሉት። ህገ ወጥ የጦር መሳሪያ ዝውውሩን ለመቆጣጠር አዋጁን መተግበርና ቴክኖሎጂ መር የቁጥጥር ስርዓትን መገንባት ይገባልም ተብሏል። በተለያየ ቦታ ላይ የራሱን በመታወቂያው ያንኑ እያንቀሳቀሰ ሌላ ለሌላ ወንጀልም ሊዳርግ ስለሚችል በአንድ ወጥ በኤሌክትሮኒክ በታገዘ ምክንያቱም ለቁጥጥር ሲስተማችንም ጥሩ ነገር እናገኛለን። ግብዓት ምዝገባው በቴክኖሎጂ ታግዞ መከናወን አለበት። አሁን አዋጁም የወጣው በትክክል ተግባራዊ መሆን አለበት። በተጨማሪ ደግሞ የጸጥታ አካላት እኛ ቁጥጥሩን ማጠናከር ይኖርብናል።
ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር የሚደረገውን ጥረት ስኬታማ ለማድረግ ትብብሩን ቀጠናዊ ማድረግ እንደሚገባም ይፋ ተደርጓል። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጠውን ጉዳይ እናገራችሁ። እስራኤል በጋዛ በተባበሩት መንግስታት ድርጅት ጥላ ስር ባለ የመጠለያ ጣቢያ ላይ በፈጸመችው ጥቃት በርካቶች ተገደሉ። በማዕከላዊ ጋዛ በኑስራት መጠለያ ካምፕ በሚገኝ ትምህርት ቤትና መኖሪያ ቤት ላይ ሀገሪቱ በፈጸመችው ጥቃት የሟቾች ቁጥር ከአርባ ስለመብለጡ ተጠቅሷል። ከሟቾች በተጨማሪ በርካቶች መጎዳታቸው የተሰማ ሲሆን ከነኚህ መካከል አብዛኞቹ ሴቶችና ህጻናት ስለመሆናቸው ነው አልጀዚራ የዘገበው። የእስራኤል መከላከያ በአካባቢው ጥቃት መሰንዘሩን ያስታወቀ ሲሆን የሐማስ ሰዎች ላይ ያነጣጠረ ብሎታል። ጦሩ እንዳለው በተባበሩት መንግስታት ጥላ ስር ባለው ትምህርት ቤት ውስጥ ከ20 እስከ 30 የሚደርሱ ታጣቂዎች የነበሩበት ነው። ከእነዚህ ውስጥ አብዛኞቹ ስለመገደላቸው የእስራኤል ጦር አስታውቋል። የጋዛ ጤና ሚኒስቴር ባለፈው 24 ሰዓታት ጊዜ ውስጥ የ68 ፍልስጤማውያን ህይወት መቀጠፉንና 235 የሚሆኑት ሌሎች ደግሞ ጉዳት እንደደረሰባቸው አመላክቷል። በእስራኤልና ሐማስ መካከል የተኩስ አቁም ስምምነት እንዲደረስ ጥረቶች እየተደረጉ ሲሆን አሜሪካና ሌሎችም 16 ሀገራት በፕሬዚዳንት ባይደን የቀረበውን የተኩስ አቁም እቅድ እንደሚደግፉት አስታውቀዋል።